አዲስ ምዕራፍ ዘይ ካራን በጋም የጠራው ስማን እሱ ስራው ጧት በአራት ሰዓት ወጥቶ በቃ ቲሽቱሽ ሚባላል ሚሰሩት እሱን ወጥቶ ማን እንደገባ ማን እንደወጣ ወይም ደሞ እንሰሳትም ሆነ ሰውም ሆነ ማየት ነበረበት ማለት እሱ መጀመሪያ ሄዶ ይሄን ነው ከሱ ስረዳይ ነበር ከዛን በኋላ ጧት እንደዛ ታረገ በኋላ በቃ መንገዱ ተደና ነው ንጹህ ነው ማለት ይቻላል ስለዚህ ጧት ገና ሳይነጋ ማለት ምህድ ምሰራ ነበር ከዛን በኋላ እሷን በዚህ የተነሳ ታላልኳት ታል ማለት በአማርኛ አሁን ግራ ለኝ እንጂ ጤዛ ገና ምድር ሳይነካ ማለት ነው ከዛም ኦር ያልኳት መብራት ማለት ምሽ የሞተው ከነጋ በኋላ ነው ጧት በ6 ሰዓት ከነጋ ጣሃይ ተወጣ ወዲያ ነው እዚህ ወንድ ሁለተኛው እሷ መብራት ያልኳት መብራት ነው ማለት እሷ ለኛ መብራት ብትሆን ገለይቶ እንግዲህ ሁላችንም እንደምናስተውሰውና እንደምናውቀው ባለቤትሽ ከሞተ በኋላ ታሎ የተባለች ልጅም ወልዳቸዋል። ሁለተኛውን ምዕራፍ ከጀመረሽ በኋላ ማለት ነው ባልሽ ከሞተ በኋላ እንዴት ነው አሁን በህይወትሽ ላይ ምን እንደውጥ አለ? በህይወቴ ሁሉ ለውጥ ነው ለኔ ማለትም ከሱ ጋር ሰርገ የነበረው ከሱ እንዴት እንደነበሩ እንዴት እንደሚሄዱ እንዴት እንደመጡ የሚነገረው የለም ሆኖም ግን ብቻዬን የመኖር ጅማሬ ወይም ለነሱ እኔ ያለሁት እኔ እናንተ ጋር እኔ እናንተ እገዙኝ እኔ አገዛችኋለሁ ማለት ልጆችን